የእንግዳ ሰዓታችን ላይ እንገኛለን። ውድ ተመልካቾቻችን እየተከታተላችሁ ያላችሁት ኢቫሌማትን ነው። የእንግዳ ሰዓት ላይ እንገኛለን። የዛሬው እንግዳችን እንደምታዩት የዛሬው እንግዳችን ላስተዋውቅ እንጂ ድርስጭ ወጣቱ በጣም የምንወደው ዘማሪ አቤኒዘር ደጀኒ ስቱዲዮአችን ነው የሚገኘው። አቤን እንኳን ደህና መጣህ። እንኳን ደህና ቆያችን። እኛንም አክብረ ተመልካቾቻችን ደግሞ የሚጠቅመውን የህይወት ምዕራፍ ልታካፍለን ስለመጣ በኢቫሌማት ስም እጅግ አድርጌ አመሰግናለሁ። እኔም አመሰግናለሁ። ቴንክ ዩ። ወደ መጀመሪያው ጥያቄ ልለፍ። ወደ ዝማሬ አገልግሎት የገባበትን አጋጣሚ እስኪ አጫውተን። ወደ ዝማሬ አገልግሎት እኔ ተወልጄ ያደግኩት መጀመሪያ በአማኝ ቤተሰብ ውስጥ ነው። ቤተሰቦቼ አያቴ ጀምሮ በጣም ጌታን የሚወዱ ጌታ የሚፈሩ የአያቴ ቤት የጸሎት ቤት ነበር ምናምን እና በዛ ውስጥ ነው ያደግኩት። ከዛም አልፎ ደግሞ አብዛኞቹ አጎቶቼ አክስቶቼ ኦልሞስት ሁሉ ማለት ይቻላል ይዘምራሉ፣ የጸጋ ስጦታ አላቸው እና በዛ ቤተሰብ ውስጥ ነው ያደግኩት አስባለሁ። ያ የሆነ አስተዋጽኦ እንዳደረገ ወደ ዝማሬ እንድገባ ማለት ነው። ግን በእርግጥ እኔ ወደ ዝማሬ የገባሁት 16 ዓመቴ ላይ ነው። ሃይስኩል ነበርኩና ያው ከዛ በፊት በቤተሰብ የውርስ ሃይማኖት እንጂ የምርክ በእውነት ክርስቶስን እንደ ግል አዳኝ አድርጌ አልተቀበልኩም። የኃጢአት አስከፊነት እና የክርስቶስ ብቸኛ አዳኝነት በደንብ አልገባኝም ነበርና ግን በ16 ዓመቴ እግዚአብሔር በእኔ ልብ ውስጥ እየሰራ የነበረው ነገር ስለነበረ ጌታን ስቀበል በቃ ትልቅ ረሃብ ነው በውስጥ የነበረው እግዚአብሔርን መፈለግና በዛውም ልክ ደግሞ ለነፍሳት የሆነ ማለት ነው። እና ያልያዝኩት ነገር የለም። ያንን ውስጥ ያለውን ረሃብ ለማስታገስ ያንን እግዚአብሔር ማገልገል እንዳለብኝ ያ ግልጽ ባይሆንም የሆነ ጥሪ እንዳለ በውስጤ ስላየውና ስለተረዳው እና ያው በብዙ ነገር ዝማሬ ደግሞ ያው መጀመሪያ ሰው የሚከተው ዝማሬ ውስጥ ነው። እስቲ ኳየር ግባና ኒክ የሚባል ነገር አለ እና በአጭሩ እንደዛ ነው። ኳየር ገባውኝ ድምፅ ያምራል። ከዛ እየሄደ ሲመጣው ስጦታ ሊኖር ይችላል። ከዛ ብዙ ሰዎች እየተባረኩ በአገልግሎቴ፣ ከዛ ደግሞ ያው እግዚአብሔርም እያሳደገኝ ፍሬ እያየው ሲሄድ በእውነት የጸጋ ስጦታ እንደሆነ እና እግዚአብሔር ደግሞ ለዛ እንደጠራኝ ለመለየት ችል ያለው እና በዛ ወደዛ ነው ወደ ዝማሬ አገልግሎት የገባሁት። ከዚሁ ጋር በተያያዘ ማለት በአማኝ ቤተሰብ ውስጥ የሚያድጉ ልጆች ከዚያ በኋላ ሰንደይ ስኩል ውስጥ የመግባት ቻንስ አላቸው እና አንተ ደግሞ አይሲ ውስጥ ኢንተርናሽናል ኢቫንጀሊካል ቸርች ውስጥ እንዳደግ እንደተማርክም እያጫወትከን ነበር። እንደው በዚያ ህይወት ውስጥ ማለፌ ሰንደይ ስኩል ውስጥ መማር አሁንም ላሉት ትውልዶች በጣም አስፈላጊ ነው፣ ለእኔ ለመነሻዬ ምክንያት ነው ብለህ ታስባለህ? አዎ። እኔ ያደጉበት ቸርች ብዬ አይሲን ያልኩበት ምክንያት ምንድን ነው? እንዳልኩሽ 16 ዓመቴ ላይ ነው ጌታን የተቀበልኩት። በእውነት የእግዚአብሔር ነገር ከልቤ ፈልጌ ካለማንም ጉትጓችነት መሄድ የጀመርኩት ያኔ ነው አይሲ የገባሁት፣ የዛሬ 10 ምናምን ዓመት ማለት ነው። ከዛ በፊት ግን ኤምኬሲ አየር ጤና መሰረተ ክርስቶስ ነበረ የቤተሰቦቼ ምንም የነበር ነው። ግን ያው በማንኛውም በማንም ሰው ጥፋት ሳይሆን ያው በቃ እኔ አማኝ አልነበርኩኝም። አይ ዶንት ቲንክ ሰው በአማኞች ቤተሰብ ብቻ ስለተወለደ አማኝ ይሆናል ብዬ አላምንም። መጽሐፍ ቅዱስ ያንን አያስተምርም። ሁላችንም ጌታ መቀበል አለብን፣ ዳግም መወለድ አለብን እና ግን ያው እንደ ማንኛውም ክርስቲያን ልጅ ከቤተሰቦቼ ስር ስለነበርኩኝ ሰንደይ ስኩል እሄዳለሁ እና አስተዋጽኦ ነበራቸው አልነበራቸው ማለት አልችልም። ግን ከዛ በላይ ቅድም እንዳልኩት እኔ ቤተሰቦቼ ይበልጥ አስተዋጽኦ አድርገውብኛል በእኔ ላይ ከቤተክርስቲያን በበለጠ። ምክንያቱም ቤተክርስቲያን በሳምንት አንዴ ነው የምትሄጂው፣ ሰንደይ ስኩል ጥቂት ጊዜ ነው የምታሳልፊው። ግን ቤተሰብ በእውነት በተረዱት መጠን ክርስቶስን ፍቅርና እውነተኛ ክርስትናን ማሳየት ሲችሉ ያ ለእኔ በኋላ ለመጣው ክርስቶስ ልቤ እንዲቀና ትልቅ አስተዋጽኦ አድርገዋል ብዬ አምናለሁ። እና ያው ቤተክርስቲያንም አለ አየር ጤና መሰረተ ክርስቶስ፣ ከዛ ደግሞ ቤተሰቦችም ትልቅ አስተዋጽኦ አድርገዋል። ግን እንዳልኩት ጌታን ከተቀበልኩ በኋላ አይሲ ገባሁኝ። እዛ ነው አብዛኛውን ጊዜ ኦልሞስት ወደ 11 ዓመት የቆየሁት። ደስ ይላል፣ በጣም ደስ ይላል። ወጣት ነው ደግሞ የበሰለ ነገር በደንብ የታሸ ነገር ነው እየሰማን ያለ ነው። ወደ ሚዲያው ስትመጣ
እንዴት ተነበረ የመጣው መጀመሪያ ወደ ሚዲያ አይታየው በእንደና ሚዲያ ሶሻል ሚዲያ ቲቪ በዩቲዩብ እኔ ማስተውሰው ኢቫንጀሊካል ዳሽ የሚያዘጋጀው የዘማ ጊዜ ነበርና የዘማ ጊዜ ነበር በዛ ነው በደንብ ያየው የነበረው ስለ መንሻ መጀመሪያ ስለ ያ እኔ ዝማሪያ ገልጆት በጣም እንዳልኳችሁ በጣም ከቆየ መዘመር ከጀመርኩና በብዙ መንገድ አገለግል ነበር አይ ቲንክ የመጀመሪያ ክሊፕ የሰራሁት ሜቢ እሱ መቆጠር ከቻለ ፍቅር እንደዚህ ነው ይባላል ይላል መዝሙሩና በዚህማ ተስተሰናል አዎ ፍቅር እንደዚህ ነው ኦኬ ፍቅር እንደዚህ ነው ለኔ ያሳየው እስከ መስቀል ድረስ እኔን የወደደው ፍቅር እንደዚህ ነው ለኔ ያሳየው እስከ መስቀል ድረስ እኔን የወደደው ኃጢአተኛ ሳለው እሱን ወደደ ለኔ ቤዛ ሆኖ በፍቅሩ አዳነ የተገረደን ብዙ ሰዎች እንግዳው ነው መጥቷል በጣም ሳላደንቅ አላልፍም ምን አልባት እንደው ቮካል ሙዚቃ ትምህርት ቤት የመቀበት እድል አግኝተ አው አይ ቲንክ ሃይ ስኩል ምናምን ያለው ለሁለት ወር ክራሽ ኮርስ ገብቼ ነበር ሴሚናሪ ከዛ በኋላ ግን ኮሌጅ ከጨረስኩ በኋላ ኮሜርስ ሙሉ ጊዜ በአገልግሎት ውስጥ መግባት እርግጠኛ በሆንኩ ጊዜ እና ለቤተሰቦቼም ካጋራቸው በኋላ ጃዛምባ ለአንድ ዓመት ተምሬያለሁ። ጃዛምባ የሚባል ወደ ኢትዮ ጣሊያን ስኩል ነበረ የዛሬ 3-4 ዓመት ካልተሳሳትኩኝ እዛ ነበርና እዛ ለአንድ ዓመት ተምሬያለሁ። ያው ሙዚቃ ነው እዛ የተማርኩት። ከዛ ውጭ ግን በኳየሮች ውስጥም በብዙ እንትኖች ስላለፍኩኝ እነሱን አንጸውኛል ብዬ አስባለሁ። ያው ድምፄን ብዙ አስተካክለውኛል። በጣም ረጅም ርቀት መጥቻለሁ። ግን እንደምትሰራ ይመስለኛል። አሁን ሁለት ኦፍ ኮርስ በጣም ትንሽ ነው እንዳመስም እንደዛ። አዎ እሱ የብዙ አመት ስራ እንደሆነ ያስታውቃል። እሱ የሙዚቃ በሙዚቃ ትሬን የተደረኩበት ነው። ግን ያው ዘማሪ ስለሆንኩኝ ሁሌም ራሴን ለማሻሻልና እንትን ለማለት ሞክራለሁና እሱም አለ ብያስባለሁ። ያው ደግሞ ያው ጊፍቱም ደግሞ አለ። ያው ጊፍቱን ናቹራሊ ሆነ ነገር ደግሞ አለ። ስለዚህ ዝማሬና የዝማሬ አገልግሎት እንዴት ነው የምታየው? ዝማሬና የዝማሬን አገልግሎት በሁለት መልኩ ነው የማየው። አምልኮም ዝማሬም ለዝማሬ የተሰጠ ነገር ነው ብዬ አላምንም። መጽሐፍ ቅዱስ ሁሌም በየቦታው ስናይ ቅዱሳንን በህብረት ውስጥ ቆላሲያስ 3 ላይ በቅኔ በማህሌት እርስ በርስ የሆነ ነገር ነው ማለት እንጂ አንድ ሰው ቆሞ የሚዘምረው አይነት ነገር ነው ብያለ አላስም። ሁላችንም መዘመር አለብን። ሁላችንም እግዚአብሔርን ማምለክ አለብን። ሁላችንም የተጠራንበት ነው ደስ ያለው ይዘምር ነው ብያምናለሁና አምልኮ የህይወት ጉዳይ ነው የፕሮግራም ጉዳይ አይደለም። ያው ለይ ይባላል ግን አንዳንዴ ማስተዋወስ ያስፈልጋልና እንደዛ አንድ አያዋለሁ። ከዛ ደግሞ አንዳንድ ሰዎች ደግሞ በተለየ መልኩ የተጠሩበት ነው። አሁን ወንጌል መስበክ የሁላችንም ክርስቲያኖች ጥሪና የሁላችንም ክርስቲያኖች ኃላፊነት ነው ክርስቲያንስ ከሆነ ድረስ። ግን ደግሞ አንዳንድ ሰዎች እግዚአብሔር በዛ ጸጋና በዛ ስጦታ ለይቶ ለቤተክርስቲያን መታነጽ የሚለያቸው ሰዎች አሉና ዝማሪ አገልግሎት ለኔ እንደዛ ነው። እግዚአብሔር በተለየ መልኩ እኔን ስጦታ እንደሰጠኝ አምናለሁ። ግን ደግሞ ሁላችንም እናደርገው ነገር ነው ያስባሉ። መስበክም መዘመርም ማስተማርም አለ ፓኬጅ አለው። ግን ደግሞ ከዛ ውስጥ አንዱ ደግሞ አንዱ ሰው ሊጠራበት የሚችል በጣም አንዳንድ ነገሮች በጣም ፐርሰናል ሆኖ ናቸው። ለምሳሌ የመሪነት ጸጋ ሁሉ መሪ መሆን አይችልም። ሁሉ መሪ ከሆነ ማን ይመራል? ግን አምልኮ የክርስቲያን ህይወቱ ነው ብዬ ነው ማስበው። ዝማሬ የህይወታችን ምንድነው ለእግዚአብሔር ያለንን
فكر الاكزابير يهلنن مسكانا يمنسطبت نو نا انجي لاندان سوت يتليي نو بيا لامنو سو زماري لهولوم نو اندان سوتن دمو اكزابير بتليي ملكو الزقا ناقبات ستواچو اندي مرو ادرغاچوال بيا منالو او دمو سبكات دمو تمرت اند جمر كسامچال ፓስተርቶን ነው እንዴ? አው አንደኛውም ከዝማሪ ብዙ የራኩበት ምክንያት የዛሬ 8 አመት ነው 3 አመት ወደ ሙሉ ጊዜ አገልግሎት በአይሲ ስገባ ከዛም በኋላ ደግሞ ጌታ አንድ ሰው ወደ ህይወቴ አመጣቶ ከሱ ጋር አዲስ ቤተክርስቲያን ፕላንት ለማድረግ ስናስብ አንድ በልቤ ላይ ያለ ነገር አለ እግዚአብሔር ከዝማሪ በበለጠ በህይወቴ ውስጥ ያስቀመጠው ጥሪ ነው ያስቀመጠው ያው እንዳልኳችሁ ለነብሳት ያለ እንትን አለ ጥሪ አለ እና ያንን ደግሞ ለፐርሱ ለማድረግ ዝማሪውን ትንሽ ወደ ኋላ አድርጌ ወደ ኋላ ተመልሼ መማር እንዳለብኝና ሐዋርያው ጳውሎስ ለጢሞቴዎስ ሲመክረው ህይወትህና ትምህርትህን በነዚህ ጉዳዮች ላይ ተጠንቀቅ ለምን የሚሰሙህንና ራስህን እንድታድን የሚለውና ያ በጣም ያሳስበኝ ነበር በተለይ ደግሞ ያኔ ብዙ ሰዎች ያው ሁለትም ሶስትም ይሰሙኝ ነበር ሶሻል ሚዲያ ላይ ይከተሉኛልና እምናገረው ነገር በእነሱ ዘንድ የሆነ ይዘት እንዳለው የሆነ ኃላፊነት እንዳለብኝ ስለሚሰማኝና ለሱ ደግሞ ተጠያቂ ስለመሆን በቀኑ መጨረሻ በእግዚአብሔር በክርስቶስ መምጫ ቀን እሱ ላይ መስራት እንዳለብኝ ስለተሰማኝ ያው ቴዎሎጂ የተማርኩኝ ነበር ፓስቶራል ኮሌጅ ውስጥ ገብቼ ነበርና አሁን ጨርሰናል እና ጌታ ፈቅድና ብንኖር በሚመጡት ጊዜያቶች ኦርዴንድ በሆን ደሞ ፍላጎቴ ነው አንደኛውም ያው የሚፈልግ ስለሚል ማለት ነው ቃሉና ወደዛ ያመራኝ ነው እግዚአብሔር ወደዛ ያመራኝ ነው ብዬም አምናለሁ ስለዚህ ፓስተርና ዘማሪ ሌላም ጨምራካለ አንደላ አሲላ ያ ማለት ፓስተርነት ያው ለነብሳቶች እና በተለየ መልኩ ነው ያው ዝማሪ የሁሉም ነው ብዬንም ማለት እግዚአብሔር በተለየ መልኩ ይቀባል ግን ፓስተርነት ደግሞ አሁን በመድር ላይ ያለ ብቻ ስለሆነ አምልኮ ይቀጥላል በጣም ነፍሳትን ግን ምናገኘው እዚህ ስለሆነ እሱ ላይ ማተኮር ትልቁ የተጠራንበት አላማው እሱ ነው በጣም እና እሱ ላይ ትኩረት ማድረግ እኔ ወድጃለሁ በግሌ ወደ ኋላ ሪሴት ማድረግ ነበርብኝ ብዙ ነገሮችን ወደ ኋላ ማድረግ ነበርብኝ ግን ለወደፊት ይጠቅመኛል ብዬ አስባለሁ ረጅም ርቀት እንድሄድ ከእግዚአብሔር ጋር ያው ሰው በኃይሉ አይበረታም እንደሚል ቃሉ አቤን ወጣት ነህ እንግዲህ ወጣት ሆነህ ግን በጣም የሚገራረሙ ትልልቅ ሐሳቦችን ይዘህ እየተንቀሳቀስክ እንደሆነ ነው እየሰማሁ ያለሁት ስለሱ በጣም ደስ ብሎኛል እግዚአብሔርን ማከብራለሁ ወጣትነት እና በእግዚአብሔር ቤት መኖር ከዚያም አልፎ ደግሞ ማገልገል የተለያዩ ራዕዮችን ሰንቆ ወደፊት ለመሄድ ማቀድ በራሱ ትልቅ ነገር ነውና ይሄ ነገር ደግሞ ባንተ ህይወት እየሆነ ነው ያለው እንዴት ትገልጻለህ አዎ ወጣትነት በጣም ደስ የሚል ነገር ነው ማለት ሁላችንም ይስማናል በጊዜው ማለት በጊዜው ወጣት በነበርንበት ጊዜ የሚስማን ስሜት ምንድነው ሁሉንም ነገር ማድረግ እንደምንችል ይስማናልና መጥፎ አይደለም ሁሌ በተለይ ደግሞ በደም ጋይድ ከተደረገ በደም ከተመራ ምክንያቱም እግዚአብሔር ያንን ያስቀመጠው በምክንያት ነው ብዬ ስለማመን ለዛም ነው ደግሞ ቤተክርስቲያን ወጣቶች ትፈልጋለች መንግስት ወጣቶች ይፈልጋል እግዚአብሔር ወጣቶች ይፈልጋል ሰይጣን ወጣቶች ይፈልጋል ምክንያቱም በወጣቶች ውስጥ ያለው ኃይል ሚቀይረው ነገር አለ ባህል ይቀይራል አስተሳሰብ ይቀይራልና በዛ ውስጥ ደግሞ መጽሐፍ ቅዱስ እንደሚናገረው በጉብዝና ወራት ፈጣሪን አስብ ይላልና ያ ነገር ሁሌም በልቤ ላይ አለ ጌታ በረዳኝ መጠን እግዚአብሔር በኩራት ነው የሚያስፈልገው ቢያምናለሁ አንዳንድ ሰዎች አው የሆነ ከሰራው በኋላ የሆነ ተፍተፍ ካልኩ በኋላ ከዛልክ ስጨርስ ጌታን ደሞ ራሴን አሳልፌ እሰጣለሁ እግዚአብሔር የኛን የህይወታችንና የእድሜያችንን በኩራት ይገባዋል ቢያምናለሁና በተለይ እግዚአብሔር በልባችን ውስጥ ካስቀመጠውና በጣም ደስ የሚል ነው በወጣትነት ጌታን ማገልገል ያው ብዙ ተግዳሮቶች አሉት ግን ደሞ ያው በእግዚአብሔር ጸጋ ነው ሁሉ ነገር የምንሰራውና በጣም ደስ ይላል ጥሩ ቆይታ ያደረገ ነው በጣም እና ደግሞ ይሄ ኡነተኛ ከእግዚአብሔር ጋራ ኡነተኛ የሆነ አታችመንትና ፍቅር ሲኖር የራስን ነገር ነው እንዳልከው ድሮፕ የምታረገው አሁን ስለወጣትነት አንሳናል በወጣትነት ብዙ ባለም ላይ ምን አያቸው ነገሮች አሉ ምስቡን ነገሮች አሉ ግን
ትግለው ያንን ነው እኔ ለእግዚአብሔር ሐሳብ እገዛለሁ እሱን አደርጋለሁ ማለት ነው እግዚአብሔር ይባርክ ትልቅ ነገር ነው እሱ ታዲያ በዚህ በወጣትነት ያገልግሉት ጊዜውስ ምንድነው ቻሌንጅስ ምንድነው አድቫንቴጅስ ምንድነው በወጣትነት ደግሞ ማገልግል ከአውንታዊ ነገር ብጀምር አዎ ወጣት መሆን በጣም ደስ የሚለው ብዙ ሪስክ መውሰድ እንችላለን ብዙ ቻሌንጅን መቀበል እንችላለን ምክንያቱም ሐዋርያ ጳውሎስም ነጠላ ለሆኑ ሰዎች ማለት ላይክ ላልተጋቡ ባለ ትዳር ውስጥ ላልሆኑ ሰዎች ሲናገር ቀላል ነው ለማገልገል ቀላልና አብዛኛው ጊዜ ያንን ከወጣትነት ጋር ነው ማየው አዎ ሚስቴድ ስቴልምና ለእግዚአብሔር ራሳችንን እንደፈለግን መስጠት እንችላለን ያ በጣም ለኔ ጠቅሞኝ አግኝቻለሁ ብዙም የሚያሳስበን ነገር አይኖርም በወጣትነት ነገር ላይ እያደግን ስንመጣ ነው ብዙ ነገሮችን ሸክም እየተቀበልን መጣው ብዬ ስለማስብና ወጣት አገልጋይ መሆን አንደኛው አውንታዊ ተጽዕኖ ምንድነው ብዙ ኤነርጂ አለን ብዙ ተስፋ አለን ብዙ ጥንካሬ ብዙ ፓሽን አለና ያንን ለእግዚአብሔር አሳልፈን ስንሰጥ በቤተክርስቲያንም በቤትም በብዙ ቦታ ላይ መልካም ስራ የመስራትና ፍሬ ማፍራት አጋጣሚ ከፍተኛ ነው እና በጣም ደስ ይላል ወጣት ሆኖ ማገልገል እኔ አይ ኢንጆይድ ኢት በጣም ከም ደስ ከሚል ነገር አንደኛው ስለ ህይወቴ ጌታን ማገልገል ነው ስለኔ ስናገር ጌታ ለኔ ያደረገልኝ እኔ ደግሞ ልከፍለው ሳይሆን ከውስጥ ከመነጨ ደስታ ህዝብ ለህዝቡ ካለኝ ደግሞ ፍቅርና ለህዝብ ካለኝ ደግሞ ሸክም አንጻር የማደርገው አገልግሎት ነውና በጣም ደስ ይላል ወጣትነት ቻሌንጁም ደግሞ በዛው ልክ ነው ወጣት ስትሆኚ መቸኮል አለ ያው ዓለም ሰይጣን ይፈልጉናል ቅድም እንዳልኩትና እሱ ተግዳሮቶች አሉና በተለይ በጥሩ ቤተክርስቲያን ካልተያዝ በጥሩ ቤተሰብ እና እግዚአብሔርን በሚፈራና እግዚአብሔር መንገድ በሚያሳይ ቦታ ውስጥ ካልሆነን ለመጥፋትም ደግሞ በጣም ቀላል ነው እንደ ሰዓት ነው ወጣት ብዙ ጥፋትም ሊያጠፋ ይችላል ከዛ ደግሞ እሱን ሰዓት በደንብ ገድበውት ከተጠቀሙት ደግሞ ብዙ ፍሬ ማፍራት ይችላል እና እንደዛ ነው ማይወጣትነትን እና አገልግሎትን በተለይ ስለዚህ ቤተክርስቲያንና ቤተሰብ ነው መጀመሪያ ወጣት ላይ መስራት ያለበት ማለት ነው አው ማኔ ወጣት ስለማስበው ላይክ ስቲል ከቤተሰቦቹ ጋር ያለ በሚለው ሐሳብ ስለላለሁኝ ከቤተሰቦቹ ስር ስከሆነ ድረስ ቤተሰቦች በወጣቶች ላይ ብዙ ተጽዕኖ ማድረግ ይችላሉ ረጅም ጊዜ ከቤተሰቦች ጋር ስለሚውል ማለት ነው ከዛም ደሞ ከቤተሰብ ደሞ ሲወጡም ደሞ ማለት ነው ቤተክርስቲያን ኮሚኒቲ ያለበት ህብረት በጣም ትልቅ አስተዋጽኦ ማድረግ ይችላሉና ማድረግም አለባቸውና ወጣቶች በጣም መያዝ አለባቸው እና ወጣት ያዘ ቤተክርስቲያን ነው ረጅም ርቀት ሲሄድ የምታዩ ወጣት ያዘ የፖለቲካ ቡድን ነው የሐሳብ ጎራ ነው ረጅም ርቀትና ብዙ ልማትም ጥፋትም ሲያደርግ የምታዩና ያንን አስተውሎ ስትራቴጂካሊ መንቀሳቀስ በጣም አስፈላጊ ነው ይያምናለሁና በጣም ቆንጆ የበሰለ ሐሳብ ነው እንደው አንተ ወጣት ነህ ብዙ ታዳጊዎች ደግሞ በዝማሬ አገልግሎት ውስጥ ማለፍ የሚፈልጉ ይኖራሉና እንደው ምን አይነት መልእክት አለ? በጣም ጥሩ ጥያቄ ነው። ያጋጥመኛል አልፎ አልፎ ይጠይቁኛል። ምን ማድረግ እንችላለን? እኔ መመክራቸው በመጀመሪያ ደረጃ ከእግዚአብሔር ጋር ያላቸውን ህብረት ላይ ይስሩ። ዘማሪ ቢሆኑ አይደለም ዘማሪ ባይሆኑ ያገለግሉ ባያገለግሉ ለማንኛውም ሰው ለማንኛውም ወጣት ጎልማሳ አዛውንት የምናገረው ነገር ቢኖር በህይወታችን ትልቅ አስተዋጽኦ ትልቅ ዋና ነገር ሊሆን የሚገባው ከእግዚአብሔር ጋር ያለን በልጁ በክርስቶስ ያለን ህብረት ነው እሱ ላይ በጣም መስራት አለብን ከሱ ነው ሁሉ ነገር የሚመነጨው ከሱ ነው ሁሉም ፍሬ የምናፈራው ዮሐንስ 15 ላይ እኔን ግንዱ ይላል ከኔ በቀር ምንም ፍሬ ልታፈሩ አትችሉም ይላልና ካለሱ ምንም ማረክ ስለማንችል ያንን የመጀመሪያ
وان نگر آچو آرگو بیزو الالو. اینم گیتاب را دیم بدن یعنی لامارگ مکرالو. که زیابیر گرنا که یالینین هبرت. یعنی دمو هبرت دمو مات آنکریم گتلو. بکه که دوسانم گار با لین هبرت نو. یا مالت به بیت کریستیان است. بزن کزی به تله. آدوش ماست. اینم هنی یالف کوبت نگر من دنو. به بیت کریستیانی علامه یاز. به هبرت است. یه تنو علو میپالو نگر عیت آوکم. یه تبرت نو. مان نو تا یاک این نتو. عیت آوکم. مان نو میگسیز. و مان نو میمکرو. مان نو میسالیلت. نزیت یاکش من ملت حل باچو. به تله دمو بزی. ادمیله. نه ولت تیغ آنگر دمو. به بیت کریستیان میاز. آن د بیت کریستیان. مریالو پاستریالو بیت برات هدیلم فلوشی پادلم بیت کریستیان شما گلیو چالوت یاسفل گالبیان نالو بس زاست نمکراتون از اگا استوتا میبرد هاتاو بس زاست نگذاری هر برکت نیاز کمتر بیسلام آمین ماتون سلزی که زابو حالا کل لودا لوف نگروچ یالن از اگا استوتا لی وده مسرات بس زهبرت است به ماتنات بالن به فیلد، بس ماری که هونه موسیقی آماتنات، بس زا به فیلد اچن زوریالون نگر ماله تنو، تکنیکالیون اچن نگر اچن ماتنات، کویت آمادرگ، سو اچن مت ایهک، کلی میه ایلا من مارز گیچی هونه لب منور، بتهلی بود آتنات لی چالنجیس لهونه نون دزاملو، سویس فلگال بیام نال. زماری چه بسی کوتایلایی تنش تاماله چنون؟ کاندی چرچ و دلیل آتش تو لویم که ایر نگرالله اندون تا یه سیال لهو. بات آمد تو نتیجه کنم. آنیگی تابر دایم اتن و دگی تا با کریستوس با کل سکمت آو درس مالات نو ام دی تانس که دکابل کودرس کل چرچ نبرنگی نبرنگ. آن دیگه عایسی نبرن و ده اسرع اندامه اسرعمت. زن برای نبرد کرد. اگر لگلالو به یه بوتاو، آن دیگه هم می‌دونه. سو زی بوتاو خودت تیک اگر لگل شی زاچرچ آوالی مسلات چال سوم دمون داره هنو گن به زاچرچ بیتکستیان شما کلیچ به میآکوت ملکو گاد دیگه چی زاوالو بات تبرتی یار کوینی نبرد کو بات نو. آهن دمو گیتا رتون که آند پاسترگار هنن آدیس بیتکستیان پلانت آدرگانل آرتامت لی هنو نو. Trinity Fellowship بیبالن، بسرات گابریل زینگ، کافی فیل فیت نو، من سه سه و نه گیتاب دامی یه رجعن نو، بزوفری چنی یه سه نو نه، و زاویت کشتیان است نه لو تو سوستامتی یهونه اینو، زاویت کشتیان، به ملکزی یا کلکل کوین، به زاویت کشتیان حبرت است نه لو تو نه، سلیم متایک، سلیوتی، تیاگه کالاچو، زامت تاچو متایک نو، نان دزانو در مملی هنی میکپا بیام نالو منی نو. اما این دزامن را لبته بیسلام مامان. تو هستمیان استاو. نرفتی؟ آه کفلاگر مامانی یوتا فلاگرکلالا تو کرکت ما اوجی کاری سام اوجی. آه اینی دکل دزام ماری آلفو آلفو بذم د بزوم باهان آلفو آلفو کفلاگر لازم ماری ملاقات کردن یه مهرگات آمی آلوین ها. اندان دست میلوگزیو چه سال فنال اندان دادم چالین جی هنر نگاروش یه گات مالو گنی آد دستیل نه چالین جان سندل کدوم کاری لانگی داغ کن تا رو کنم برن نه نسوسی از بزرگی ساگل گلی نبرو بتن چالینج لنجا اند دم دنیایی دام کبادو مالت بدام کبادو نه اسیو کباد نه هی تلو نگرالم دوبار کباد نگرال فیلم تلو این دست سلامت کنی که دنیال مکنیاتم، هلم با جنریشن هلم میال فبته نگرالله. نه با انس آرو، اونی که نب اولوس اگر لوت انس آر، من نم منی چالنج آلفو آلفی علوم آلت ایچلو. آره لب نه، وقت آنوم اچارش هدمو اخیابیر نو سلسله من ناسایون، مکانی تقبل نو اخیابیر نو میکافلن. برگید این تلک چالنج آچالو بیه من نگران نگری لگیم و اخیابیر مهرت کل لب عالم منگد اگر کلوتی یا گل کلکینو نه بذم دستنگانی کندم اخیابیر چالنج به ودی کامد دا ل ملکام ناله تکمین دهونه سلام مامن دمو سوندمو یا شش و ام دمو میچوتن مرچاریلا چالنجن وسطوزم بلو به مک قبل علام نه
እግዚአብሔር ካመጣ ደግሞ እግዚአብሔር ያመጣው ይሁን እግዚአብሔር ያውቃል ብለን ደግሞ መኖር አለብን ብያምናለሁ ሁለቱም ጽንፍ ጥሩ አይደለም በጣም ቆንጆ ነገር እየነገርከን ያለው ቀድምን ብያለሁኝ ወጣት ነን ደግሞ በደንብ የበሰለ የተሰራ ቀድም እንዳልከው ቤተክርስቲያንም ቤተሰብም ያደረገውን አስተዋጽኦ እያየን ነው አንተ ስለዚህ ቀጣይ እቅዶችስ ምንድናቸው ምን እንጠብቅ ያው በተለይ በዝማሬ አይደል አዎ ጌታ ፈቅድና ብንኖር አዎ አይ ነው ጌታ ፈቅድና ብንኖር አንድ መዝሙር ሲንግል እየሰራሁኝ ነው ኦልሞስት ወደ መገባደድ ላይ እየደረሰ ነው ከዛ ደግሞ እስቲ ስለቀን ደግሞ እያየን እንሄዳለን ግን ብዙ መዝሙር ጽፋለሁ እግዚአብሔር መዝሙር እየሰጠኝ ነው እኔም እየጻፍኩኝ ነው መዝሙር ትሰጣለህ እንዴ ለሌሎች ካሁን የጠየቀኝ ሰው የለም ግን ለመስጠት ፈቃደኛ ነኝ በኳየር ምናምን ይሰጣቸዋለሁ ከዛማር የሚባል ኳየርስ ነበርኩና እዛ ይሰራውት አለ በቸርችም ደግሞ ይሰራ ነው ወደ 5 ትራክ አለና አብዛኞቹ ነኝ የጻፍኩት ግን ለግለሰብ እንዲ ለሌላ ዘማሪ ሰጥቻለሁ ራሱ እንደና አሁን አዲስ ኢየሱስ ኢየሱስ አዎ ደስላል ስለዚህ ቀጣይ አቤኔዛርን ኢየሱስ በሚል አዲስ ዘማሪ እናገኛለን ማለት ነው አዎ ጌታ ይፈቅድልናል ነው በመጨረሻም ግን እንደው እንደስናነሳው ነበር አቤኔዘር ወጣት ነህ ግን በነዚህ ባሳለፍካቸው ያገልግሎት አመታት እንደው ልታመሰግናቸው የምትፈልጋቸው እንዲሁም ደግሞ ማስተላለፍ የምትፈልገው መልእክት አለ የምትለው ካለ በመጨረሻም እንድልስጥ Thank you አመሰግናለሁ ያው ማመስገን የምፈልገው በመጀመሪያ እግዚአብሔርን ነው ዓለም ሳይፈጠር በፊት በልጁ በክርስቶስ ልጁ እንደሆነ ስለወሰነኝ ከኔ ባልሆነ መንገድ በሱ ጸጋና በሱ ኃይል ክርስቶስን በክርስቶስ ውስጥ እኔ እንደሆነ ስለወሰነ በጣም በጣም አመሰግናለሁ በህይወቴ ትልቅ ምርጫ ያደረኩት ክርስቶስን መምረጥ ነው የግል አድርጌ መምረጤ ነው ከዛ በደሞ በመቀጠል ቤተሰቦቼ በጣም ትልቅ አስተዋጽኦ በህይወቴ ያደርጓል አሁንም እያደረጉ ነው በነሱ ቤት ስር ባልሆንም ማለት ነው እግዚአብሔር መልካም ነውና በነሱ እግዚአብሔር በርግጥ ባርኮኛል ከዛ ቤተክርስቲያን ጓደኞቼ ያለ እየሰፋ ይመጣል እግዚአብሔር በረከቱና በጣም ደስተኛ ነኝ በነሱና እግዚአብሔር ስለነሱ ሁሌም እግዚአብሔርን አመሰግናለሁ ዘማሪ አቤኔዘርን እዚህ ድረስ ጠርተን ስለ ይሄ ነው ዘማሪ ሳናነሳ ሳናዘምረው ቢድ እኔ ራስ ቅሪለኛል ሰው እና ይሄ ነው ሚለውን ዘማሪ በደምጽ ተጀምርልንና ለተመልካቾች የምናደርስ ነው የሚሆነው ክሊፑን ማለት ነው ይሄ ነው እግዚአብሔር ለኔ ያደረሰው ከባርነት ምድር አርነት ያወጣኝ ባርከፍሎ ያሻገረኝ ከአለት ውሃ ያጠጣኝ በድቅድቁ ጨለማ አስደናቂ ብርሃን ሆነልኝ ከቶ አላፍርበትም ንጉሴ ከቶ አላፍርበትም አባቴ You know, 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 you know,